ባህሊ ሰላም ነው አንደኛ አንደኛ ኤዲተር ሰላም ብያሉ አለን ብሮዬ ፒስ ነው እንዴ ናችሁ ሰላም ሰላም ብያለው ጀርመን ያላችሁ ሰላም ብያለው አጭር መረጃ ጣል ለማድረግ ነው ሰሞኑን ትንሽ ብዥታ ስላለ ስለሱ ለመናገር ነው ዩቲብ ላይ ሄዳለው ግን ጀስት ባለች እንደቃ Menschen, die schon seit Generationen hier sind die dafür sorgen dass dieses dann zusammenhält die dafür sorgen dass der Laden hier läuft die haben auf einmal angst vor einer rechtsextremen afd die sagt wir wollen massenhaft leute aus diesem laden vertreiben das ist das was mich gerade viel viel mehr umtreibt share argutna tolonuntum biyeluta ያ እንግዲህ ስለ ዌብሳይቱ አጭር ነገር እናገራለሁ ምናልባት ዩቲብ ላይ ማትከታተሉኝ ሰዎች ካላችሁ ጊዜ የሌላችሁ ዩቲብ ላይ ስለ ዌብሳይቱ ተናግር ያለው እዛ ላይ ማየት ትችላላችሁ ያ ጀርመን መሞከር የምትፈልጉ እንግዲህ ካውንት ዳውን ተጀምረል ዶክመንት እያዘጋጃችሁ ጆይን አርጋችሁ እያንዳንዱን ነገር በማዘጋጀት እንትን ማለት ትችላላችሁ አፕላይ ማድረግ ትችላላችሁ በኤምባሲ የሚሆነው ከዛ በፊት ግን ሰሞኑን ጀርመን ለምትኖሩት አንዳንድ ነገሮች ልንገራችሁ ብዬ ነው ሰሞኑን ቪዲዮዎች እየተለቀቁ ነው የጀርመን ፓስፖርት ጨምሮ ያላቸውን ሰዎች ከጀርመን እናስወጣለን የሚል ነገር ሰምታቸዋል ምችስ ስለሱ ትንሽ ለማለት ፈልጌ ነው ያለው ነገር ትንሽ መጥራት ስላለበት ነው ያ አዳዲስ ሰዎች ካላችሁ ፎሎ አድርጉና ጆይን አድርጉ ስለ እኔ ማታቅ ልጆች ካላችሁ እንግዲህ ስለ ጀርመን ሀገር ህግ አንዳንድ አዳዲስ የሚወጡ ህጎች እንደገናም ጀሞ ጀርመንኛ ቋንቋ አስተምራለሁ ዩቲብ ላይ በነፃ ገብታችሁ መማር ችላላችሁ አገር ቤት ያላችሁ በሙሉ ሰው ስለሱ ትንሽ ለመናገር ነው እንግዲህ አሁን ሰው ገብቷል ብዬ ያስባለሁ ሼር እንደምታደርጉት ተስፋ አድርጋለው በአጭር ደቂቃ እንግዲህ እኔ ነገር በማስረዘም ነው ምታ ያስባለሁ ሼር እንደምታደርጉት ተስፋ አድርጋለው በአጭር ደቂቃ እንግዲህ እኔ ነገር በማስረዘም ነው የምታረጋ ብሎ ማስረዳቱ ደግሞ ጥሩ ነው በሚል ነው ከዛ አንጻር ነው ኦኬ እሺ ስለ ጀርመን ሰሞኑን አንድ ዜና እየተናፈሰ ነው ያለው ይህ ዜና እንግዲህ ጀርመን ፓስፖርት ያሉ ሰዎች ራሱ እንዴት ነው ብለው ትንሽ ደንገጥ ያሉበት ሁኔታ አለ እንደገናም ደግሞ ጉዳያቸው ገና እየታየ ያሉ ሰዎች በቃ ተስፋ የለንም የሚል ነገር ይስተዋላል እና ትንሽ ብዥታ ነገር ተፈጥሯል ሰሞኑን ማለት ነው ማንንም ማስወጣት አትችልም ይላል ያ ሰሞኑን እንደዛ እያሉ ነው የተወራ ነው እና ያለው ነገር ጀስ ፋክቱን ትንሽ ብንነጋገር ጥሩ ነው ምንድን የተፈጠረው የሚለው በመጀመሪያ ማወቅ አለብን ምንድን የተፈጠረው ወደ ፖስትዳም አካባቢ ፖስትዳም አካባቢ እንግዲህ ኤንቲቪ ላይ ራሱ አሁን ዲቴሉን እያየወት ነበረ ፖስትዳም አካባቢ እንግዲህ የአፍቴ ፖለቲካ ፓርቲ ወይም ደግሞ በጣም አክራሪዎች የሚባሉት አሉ ኤክስትሬሚስት የሚባሉት አክራሪዎች እነሱ እንግዲህ የህቡ ወይም ደግሞ የሚስጥር ስብሰባ ሲያደርጉ ቪዲዮውን አሁን እያየውት ነበረ ቲቪ ላይ ብላችሁ በማየት ትችላላችሁ የሚስጥር ስብሰባ ሲያደርጉ እንግዲህ እንትን ተብሏል ይሄ እንደ ኮንስፓሪሲ ቲዮሪ ሳይሆን በትክክል ፎቶና ቪዲዮዎች ነገር ታይተዋል ማን ወደ ስብሰባው ቦታ ሲሄድ አንድ ሆቴል አካባቢ ነው እና ሲሄድ የታዩበት ሁኔታ ነው ያለው እና ታዲያ ምንድን ነው መሰብሰባቸው ምን ችግር አለው የሚል ነገር እንትን ልትሉ ትችላላችሁ ግን የተገኙበት ሞቲቭ ነው የተገኙበት ሞቲቭ ምንድን ነው እንግዲህ በጀርመን ሀገር የሚኖሩ ማንኛውም ማንኛውም ሲባል ቱርክም ሆነ ኢትዮጵያም ሆነ ኤርትራዊም ሆነ ሶማሌም ሆነ ማንኛውም ማለት ነው አፍሪካዊም በቃ ከጀርመን ፒር ከጀርመን ውጭ የሆነ ማንኛውም ዜጋ ከሀገራቸው ለማስወጣት ወይም ደግሞ ሪሚግራሲን የሚባል የሚባል ማስተር ፕላን ነድፈው ሲንቀሳቀሱ ታይተዋል ነው እና ይህን እንደውም በአኤርዴ ሁሉ አንዳንድ ልጆች ሼር አርጋችሁታል አይታቸዋል ሼር ተደርጓል እና እንደምታዩት ይሄ ነገር ታዲያ ባክ ምን ያመጣሉ ምናም ነገር ልትሉ ትችላላችሁ? ወይም ደግሞ ነገሩን በጣም ልንቀው ልንችል እንችላለን ግን ያለው ነገር ምንድን ነው አሁን ባሉት ዳታዎች መሰረት እንግዲህ ፓርቲው በአሁኑ ሰዓት በጣም ተቀባይነት እያገኘ ያለ ነው እንደውም ሄሰን ላይ ካስታወሳችሁ ምንድነው የክልል ምርጫ ላይ ሄሰን ላይ ሁለተኛ ፖዚሽን እስከመውጣት ደርሷል እና የሄሰኑን ቅድም እንትን እያለ ያለው የምናወረው ከው ሁለተኛ ደረጃ ስላለው የፖለቲካ ፓርቲ ነው የምናወረው ዝም ብለን አደል የምናወረው ነው ያለው እና ፖለቲከኛው ፓርቲ እንደዛ ያለ አንዳንድ ሰዎች ዝም ብለን ልንቀው ባይገባል አለው እና አስቡት እንግዲህ የሄሰን ፕሬዚዳንቱ ነው እንደዛ ያለው ነው ያለ ነው ስለ ያለው ስለ ሁለተኛ ሽፊትስ ፖዚሽን ላይ ስላሉት ነው እያወራ ነው እና በጀርመን ላይ ሞር ከተንሰራፉ ወይም ደግሞ እንትን ካሉ ማለት ነው ምርጫውን በደንብ የሚያሸንፉ ከሆነ ጀርመን ሀገር ወደፊት ለሚኖሩ ሰዎች ትንሽ ከበድ ያለ ነገር ነው የሚሆነው ነው የምነግራችሁ ያለው ፋክት እኔ እንግዲህ ምንም ይሁን ምንም እያንዳንዱ ነገር እየምጣው ነግራቸዋሉ ወይም ብጅታ ሲፈጠር ይሄ ይሄ ነው ብዬ ማንንም ሰው ለማስደሰት አደለም እንዲ እንዲ እየተባለ ነው ዳ ምንድን ነው አስሬ ዜና ይወራል ብላችሁ ስለምጠይቁኝ ጀስት ያለውን ነገር መጥቼ ለእናንተ እንትን ለማለት ነው ያ ስለዚህ አዎ ያለውን ነገር ይሄ ነው ማለት በአሁን ሰዓት ግን ሆቴል ላይ በኤንቲቪ ላይ ማየት ሆቴል ላይ ስብሰባ የሪኢሚግሬሽን የሚባለውን ስብሰባ ሲያደርጉ እንደታዩ ነው የታወቀው እና ራውስሽ ማይሰል ለማድረግ ነው እነማንን የፈለገ ለምን ጀርመን ፓስ እዚህ የተወለድኩት እዚህ ነኝ ብዙ ኢንተግሬት አድርግ ያለው ጀርመን ሀገር አስር ዓመቴ ነው በጣም ብዙ ግብር ከፍ እያለው ምናም ነገር እንግዲህ እዚህ ጋር ተቀባይነት አይኖረውም ማለት ነው በነሱ በማን በአኤፍዴ ፓርቲ አዲሱ የሪሚግሬሽን በሚለው ፕሮሰስ ማለት ነው ሳላ ታዲያ ይሄ ነገር ምንድን ነው ው በአደባባይ የሚያውሩት ነው ያው እዚጋ እንዳለው ያው ይባላል ነገር ግን አሁን ምንድን ትንሽ ለየት ያደርገው ፓርቲው በጣም ተከባይነት እያገኘ እየመጣ ነው ሌላ ምንም ሁሌ እኮ ነው የሚሉት እኛም ሳን ይሉ ነበር እነሱ ማለት ነው ለምንድን ነው የሚል ጥያቄ ካስነሳችሁ አሁን ተቀባይነት እያገኙ መጡ ነው የሌላ ምንም ቴማ አይደለም ተቀባይነት እያገኙ መጡ ወይም ደግሞ የእነሱ ቁጥር እየጨመረ መጣ ይሄ ደግሞ ምንድን የህዝቡ ሪፍሌክሽን ነው ህዝቡ በካርድን ነው የሚጫወተው ካርድን ይሰጥሃል ይመርጣል ወይ አይመርጥም ይሄ ነው ጨዋታው ስለዚህ ሞር እንትን አሉ ማለት ፓወር እያገኙ ሄዳሉ ማለት ነው እንግዲህ ወደ 28 ሚሊየን ህዝቦች አሉ የአውስሊንደር ቨርሰል ያላቸው ከ80 ሚሊዮን ፒር የሚባሉት 28 ሚሊዮን ቀንሱት ከዛ ውስጥ ሲቀናነስ ያለው ነው ንጹ ማለት ራይንዶች ቢዮ የሚባለው እና ስለዚህ ምንድን ነው ቁጥራቸው እየጨመረ ስለመጣ ያሳስባል ነው ሌላ ነገር አይደለም ያንን ነገር እንድትገነዘቡ ስለዚህ ኦፊሻሊ እንደዚህ እንደዚህ የተባለ ነገር የለም ነገር ግን ሁሉም ፖለቲከኞች ይህን ነገር በጥንቃቄ እየተከታተሉ ነው ዛሬ እንደውም ካያችሁ በርሊን ላይ ስብሰባ አይዶ ነው ዛሬውን ትላንት አላቅም በርሊን ያለሰው እዚጋ እንትን ሊለን ይችላል በርሊን ላይ ስብሰባ እንትን ተብሏል አይታችኋል እንግዲህ ጀርመኖች ወጥተው እኛ የ1930 ምናምኑ መንግስት አንፈልግም ይሄ ጨቋኝ መንግስት ነው እንደዚህ እንደዚህ የሚል ቅድም እያየው ነበር ሰላማዊ ሰልፍ ማለት ነው እና ይህንን ነገር ያው መረጃ አይናቅም ግን ዜናዎቹን የዘገቡትን ነገር እኛ ማንን የምንንቀው ያ ግን ጀስት የሚወራው ነገር ጥርት አድርጋችሁ እንድታውቁ ከማሰብ ነው እና እኔ እንደዛ ነው ያሰብኩት ስለዚህ ያው የተወራው ነገር ይሄ ነው ሌላ ምንም ነገር አይደለም ጀስት አንዳንድ ሰው ግን ምንድን ነው እንትን እንዳትሉ ነው ቴንኪ በርሊን ብላለች ማነ ጂጂ በርሊን አካባቢ ነበር እና ጀርመን ፓስፖርት እንግዲህ ብዙ ሰው አለሁ የሌለውም ፓስፖርት የሌለውም ሰው አለ ብዙ ሰው ትንሽ ሊያስቸግር የሚችለው ምንድን ነው ሞር ወረቀት ላላስተካከለ ሰው ላይ ትንሽ ፍርሃት ሊፈጥር ይችላል ወደፊት ማለት ነው ግን ቁጥራቸው እየጨመረ እየሄደ መሆኑን እንድታውቁ ለማስተዋስ ነው ይህንን ነገር እንት እንድትሉ ምን ያመጣሉ ባክ የሚባል ነገር አይደለም ለምሳሌ አንድ ገሽሽተ ልንገራችሁ በኦክቶበር 8 ላይ ማታ እንደም ነበረ ነገራችኋለሁ ብዬ ኦክቶበር 8 ብላችሁ 8 ኦክቶበር 5 ሶሪ ኦክቶበር 5 19 38 ዓመተ ምረት ወደ ጀርመን ብትመለሱ የአይሁዶችን ታሪክ ብታዩ ራይዘ ፓስ ነበራቸው እዚ ላይ ይችላለሁ እና የጄ ምልክት አድርገውበታል የጄ ምልክት ማየት ትችላላችሁ የጄ ምልክት እንደም ላፕቶፕ ካሳየችሁ እንግዲህ ቀጥታ ይሄ ነው ዶች ፓሱን ምንድን ያደርጉት እንጉልቴግ ነው ያደረጉት እና አንድ ኢንሻይዱንግ ሊበቃ ይችላል እያልኳችሁ ነው ያ ማለት ግን ያው እነሱ ሁሉ ነገር ተቆጣጥረው ፓወር ይዘው ሁሉን ነገር ትንካሉ አለስ ፎር ባይ ማለት ነው ስለዚህ የሚናቅ ነገር አይደለም ልላችሁ ፈልጌ ነው ፈልጌ ነው እና ይሄ እዚ ጋ ገብታችሁ ጎግል ላይ ትችላላችሁ የዛን ጊዜ ዶችላን እዳደለም ነበር የምትባለው ወይም ቡንደስ ሪፐብሊክ ዶችላን አደለ የምትባለው ትላንት ገሽሽቶውን እያየወት ነበር ዶችስ ራይሽ የሚል ነገር አለን ዶቸስ ራይ ራይሽ እንደሚባለው ዶስ ዶቸስ ራይሽ የሚል ነገር አለ እዚ ጋር ስለዚህ ቀጥታ ምንድን ያደረጉት ሁሉ ጄ ጄ የሚል ተመቶባቸው ልክ አሁን ሉሉንግ ላይ እንደሚሰመረው ጄ ጄ የሚባል እንግልቲግ ነው ያደረጉት ፓስፖርቱ ማለት ነው እና እዚ ነው የተወለድኩት ቱርክ ነኝ እንደዚህ ነኝ እንደዚህ ነኝ የሚባል ነገር የለም እዚ ጋ ላፕቶፑን ማሳየት ይችላለሁ ግን በእንደዚህ ነገሮች ላይ በዲቴል እንትን እየላችሁ ይመጣለሁ ዝርዝር ነገሮች እየመጣለው ለማሳየት ስላልተመቼ ነው ኤኒይስ ያ ኦክቶበር ስንት ላይ ነው ኦክቶበር አምስት ላይ 1938 ላይ ነው ይሄ ማለት የሁለተኛው ዓለም ጦርነት ሊጀመር አንድ አመት ሲቀረው ነው 39 እስከ 44 ነው ሂስትሪ እንዴት ነው ያ ያ ነው እና የዚህ አይነት ትሬንድ እና ምንም ነገር የሚናቅ ነገር አለም ሄሰን ላይ ሁለተኛ ፖዚሽን ላይ መጥተዋል በአሁን ሰዓት በጣም እንትን እየጨመረ ነው በየቦታው ካያችሁ እንዳትገረሙ ሱፐርማርኬት ስትከፍሉ አንዱ እንትን ሊያጋጭባችሁ ይችላል እንዲያየ ምናምን ሊያጋጭባችሁ ይችላል እና የሆነ እንዳትደነቁ ማለት ነው ትንሽ አሁን ያለው ነገር በጣም ጨምሯል በጀርመን ሀገር በተለይ ጨምሯል ስለዚህ የሆነ ነገር እንኳን ብትደረጉ እኔ ባለፈው የሰራውላችሁ ቪዲዮ እንትን ያሳያል የተወሰነ ብሊክ ነበረው ያ ምክንያቱም በጣም ቀጥታ እንዳለ ከቡርገርጌል ጋር መቃወም ምናምን በየቦታው ስትሄዱ ስለ እናንተ ሊወራ ይችላል በየአካባቢው በጣም እንትን ሊሉ ይችላሉ ስለዚህ ጀስ አውፍ ፓሰን ከሰዎች ጋር ግጭት ውስጥ መግባት የማያስፈልግም ጀስ ራሳችሁን አርጋችሁ እንትን ማለት ነው የሚጠበቀው ኖርማል ላይፋችሁን እንትን ማለት ነው እና አንዳንድ ቦታ ላይ ትንሽ ሊያጋጥማችሁ ይችላል ይሄ ያለው እንትን ነው እንደገና ቁጣም ሊጨምር ይችላል ምክንያቱም ሰዎችም እንደምታያቸው ይቃወማሉ ጀርመኖቹም ወጥቶ ትላንትና ያው በርሊን ላይ ስብሰባ ነበረ እና አንዳንዶች እንደም ለአንድ ሎስ ለሆን ነው ለአንድ ሎስ ማለት ያው ሀገር አልባ ለሆን ነው እዛም ማሌድም እዚህም የት ለሆን ነው የሚል ነገር እንትን እያሉ ነው ያሉት እና ይሄ ትንሽ አሁን የፖለቲካውም በጣም እየከረረ የመጣበት ሁኔታ ነው ያለው ነገር ግን እኔ ብዙ እንትን የለኝም ይሄን ነገር የኔን አመለካከት ኮምፕሌትሊ እነዚህ ሰዎች እንደዚህ አይነት ነገር እያደርጋሉ ሁሉንም ያባራሉ ይወስዳሉ የሚል ነገር እንትን የለኝም በተለይ መኖሪያ ፍቃድ ያላቸውና ግን መኖሪያ ፍቃድ ለሌላቸው ጉዳያቸው ላልታይ ባለፈውን ቪዲዮ ሰርቻለሁ እንዴት አስቸጋሪ እንደሚሆን ከዚህ በኋላ ነጭ ነጯን ወይም እያንዳንዱ ነገር ነው የምንናገረው እንጂ እከሌ ደስ እንዲለው እንደዚህ አይደለም ያለውን መረጃ በዚህ አድርገን መስጠት ነው እና ትንሽ አስቸጋሪ ሊሆን ይችላል ከዚህ በኋላ በዚሁ ፔስ ከቀጠለ ማለት ነው በዚሁ ፔስ ከቀጠለ አስቸጋሪ ሊሆን ስለሚችል ይህንን እንደ መረጃ እንድታውቁ ለማለት ነው እና ይህንን ግሽሽተ ማስታውስ የተፈለገበት አንዳንድ ሰዎች ቪዲዮም ሰርተዋል ቱርኮዎች ምናምን ግን እኔም ደግሞ ሄጄ የት ቺ ማለት ዩደን ምትል ነች ወይም ይሁዳ ማለት ነው አይሁዶች ላይ የደረጉት ነገር ምናምን ነገር ቀጥታ ራይዘ ፓሱ ነው እንግልቴግ ያደረጉት በአንድ ቀን በአንድ ውሳኔ ፈር ኦድሩንግ ዲ ራይዘ ፔሰ ፎን ዩደን ይላል ፉምተ ኦክቶበር ኖንሴን ሁንደ አክቶን ይሄ ነው ስለዚህ ገሽሽቶ ማየት ይችላላችሁ ያ ነው ማለት ነው ሌላው ደግሞ አሁን ዛሬ ምንድነው ሮም ነው አይደል አርብ ላይ ደግሞ የጀርመን ፓስፖርት ጉዳይ ደግሞ እዚህ ላይ እኔ ግራ ትንሽ በጣም ግራ የሚያጋባው ደግሞ አሁን በአርብ ደግሞ ምን አለ ስፋይተ ሌሱንግ አለ ቡንደስታግ ስፋይተ የማን የጀርመን ፓስፖርት ጉዳይ በአምስት ዓመት ይሰጣችሁ የሚል ደግሞ አለ እና በጣም ብዙ ነገሩ ምክንያቱም አሁን እሱ ሊጸድቅ ስለሆነ እዛ ፎርስ ላይ እያደረጉ ነው ያሉት አሁን የጀርመን ፓስፖርት ጸደቀ ማለት እንግዲህ የአይፍd ፓርቲ በጣም ምንድን ነው የሚባለው ሰው እንዴት ነው በጣም የሚቃጠሉበት ጊዜ ነው የሚሆነው ይሄ ነገር ቪርክሌሽ እንትን ብሎ ከሆነ ማለት ነው መቼ አርብ ዕለት ላይ እንግዲህ ስቫይተሌሱን ጋለው ከዛ ወደ ቡንደስታግ ነው የሚላከው ይሄ በተለይ የጥምር ዜግነቱ ችግር የለበትም እሱ ብዙም እንትን የለው ከዚህ ሲጀመር ከቡንደስርቱ አልፏል ከቡንደስርቱ አሁን ቡንደስታግ ላይ ነው ስለዚህ ቡንደስታግ እንትን ቢለውም ባይለውም ዶፐልተሽ ሳልስበግርሻት እሱ ችግር የለውም አሁን ምንድን ነው በአምስት ዓመት ከስምንት በአምስት ዓመት እዚ የተወለዱት ወላጅ አምስት ዓመት ከቆየ አንደኛው ወላጅ ከቆየ ልጁ ቀጥታ ጀርመን ይሁን የሚለው እንደዚህ አይነት ባለፎ የሰራላቸው ቪዲዎች እነሱ ናቸው ይጠናከሩ የተባሉት እንጂ እና ያ ነገር ምናልባት አርብ አንድ አዲስ ነገር እንሰማለን የአሁኑ አርብ ዛሬ ሮብ ነው የያዙት ስኬጅሉን በ19 ማለት ነው ፍራይታግ ነው አይደለ ፍራይታግ ላይ አዲስ ነገር ስባይተሌሱን ካለፈ ቀጥታ ቡንደስታግ ላይ ድምፅ ተስቶበት ወደ ገዜት ሱ ፈርአፕሺድ ማለት ነው ስለዚህ ሰሞኑን ያለው ብር ይሄን ይመስላል ብዙም እንትን የሚል ነገር የለውም ጀስት ተረጋጉ በተለይ አንዳንድ ሰው አሁን እንደዚህ ኩል ያስወጡን ወይኔ ሻንጤን ሸክፌ ምናምን ብዙ አይነት ነገሮች ትሰማላችሁ እና ያ ነገር ጀስት እንትን እንዲኖራችሁ ነው አንዳንድ ሰው ብዙ ፓርላማ ላይ ተወሰነ ምናም እንደዛ አትወዛገቡ አትወዛገቡ ቢት መጀመሪያ ያለው ነገር ስ ቼክ አድርጉ ዝም ብሎ ጀርመን ኮ የህግ ሀገር ነች ማንም ሰው ዝም ብሎ ይሄ እንደ ሙዝ መላጥ አረጋችሁት ቀላል ሲምፕል ነገር ናንተ ውጣ እንደዚህ እንደዚህ አይነት ነገር አይደለም መጀመሪያ መስማት አለብን ምንድን ነው የሚባለው ይሄ ነገር ትክክል ነው ወይ እናጣራ አጣራ ቼክ ማድረግ ሰው የሚነግራችሁን ሁሉ አጠብቁ በምታውቁት ቋንቋ ገብታችሁ ጎግል ማድረግ ነው ቪዲዮውን ይሁት አንድ ሆቴል ተሰበሰቡ አለቅ ግን እኛ ኮሚኒቲ ያለው እንደዚህ እንዲሆነ እንደዚህ ሆነ እንደዚህ ሆነ እንደዚህ ሆነ እንደዚህ ሆነ ጀስት ያለው ነገር መጀመሪያ እናጣራ ዝም ብለን አንረበሽ ማለት ነው እዚህ ጋ እናንተን ለማረጋጋት እንደገና ደሞ ያለው ነገር ይሄ ነው ለማለት ነው እንጂ በጣም አይቻለሁ በቃ አንዳንድ ኮሜንቶችን ሳይ እንደዚህ ቪዲዮ ሲዘዋወር ሳይ አለቀልን ወጣን ወይኔ እንደዚህ ምናምን ምንም ነገር ገና ባልተጨበጠ ነገር እንትን አትበሉ ለማለት ነው ይሄ ነው ባልተጨበጠ ነገር እንትን አንበል እንደዚህ ሀሳብ ተሰበሰቡ እኮ ነው ገና እኔ ሰዎች ሆቴል ውስጥ ፖስትዳም ነው ወደ በርሊን አካባቢ ፖስትዳም ተሰበሰቡ ነው ይሁ ገብታችሁ ጽሁፉን አንብቡ አንብቤላችኋሉ ምንም በእኔ ተማምኑ ችግር የለ ጽሁፉን አንብቤዋሉ ተሰበሰቡ ምናምን ነው እንጂ ሌላ እንደዚህ ፓርላማ ላይ ተወስኖ ቀጥታ ወደ አውስላን ቢ የተላከ ሁሉ የመሰለ ሰው አለ በቤት ሁሉ በር ሲንኳኳ ሁሉ እንደዛ የሚመስሉ እንደዛ አይነት ነገር ቢተ እንትናት በሉ ያ ሽቫይስ እና ሌላ ሰው ትህትና እንዳጠብቁ እንደ ድሮ ምናምን እንዳጠብቁ ትክክል አሁን ዜጋም ያለው እንደ በትህትና እያንዳንዱ ነገር በቃ ለምን አልሳቀችልኝም ለምንድነው በፈግታ ያላስተናገደችኝ ለምናም እንደዚህ እንትን እንዳትሉ ዞቫስኪፕቴስንሽት አሁን አደለም ለእኛ ለሌሎች ዜጎችም ትንሽ እንትን እየሆነ ያለው እነሱ ደግሞ የሚደግፏቸው አሉ ምክንያቱም ያን ሁሉም ታይም ታይል ሳይት በተለይ ኢትዮጵያ ላላችሁ ሰዎች በጣም አሪፍ ነው ይህን እና ቀድሞ እንትን ይበል ዶኪመንት እንዲያዘጋጁ ንገሯቸው እዛ ኢትዮጵያ ያሉት ማለት ነው ይሄ እንግዲህ ሌላው ዜና ነው ኑ ሂዱ ኑ ሂዱ ያ እንደዛ ስስ ላይደር እንግዲህ የጀርመን እንዳየሩ ነው ያየሩም ጠዋት ፀሀይ ሊሆን ይችላል ከሰዓት ያ ንስ የአይኤፍዲው ጀስት ነው በህግ ደረጃ የተያዘ ፓርላማ ላይ ምናምን አይደለም እኔ ዜርኡን ቫርሻይል አልልም ማለት በጣም ሊሆን የማይችል ነገር ነው አልልም ግን የሆነ ሂንት እየሰጠን የሚሰጠን ሂንት አለ ምክንያቱም ፓሳፍ ነው በቃ ይሄ ምክንያቱም ሁሉ ነገራችሁን እዚህ አናንሰው አለ ዝፍዝፍ አድርጎ ነው ብሎ የሚኖር ሰው ሊኖር ይችላል አንዳንዱ ደግሞ ትንሽ እስቲ ሸቀል አድርጌ ምናም ብሎ ምናም ወደ ሀገር ልመለስ ሰራ ም ምናም የሚል ሰውም አለ ግማሹ ደግሞ ሁሉ ሀሳቡንም ምኑንም ጥሎ የተቀመጠም አለ ግን ይህ ሲግናል ነው ሰው እንትን እንዲል ሲግናል ነው ሲግናል ስለሆነ በዛ መልኩን ማየትም ጥሩ ነው እና ይሄን ነገር እንደ ቀላል ችላ ብለን የምናልፈው ነገር አደለም ግን ለሚከታተሉኝ ሰዎች በተለይ ጀርመን ላይ ብዙ ሰው ጀርመን ላይ ይከታተለዋል ሼር ማድረግ ባለብኝ ደረጃ ሼር አድርገዋሉ ማለት ነው የጀርመን ፓስፖርት ጉዳይ ባለፈውም ያዘገዩት ባይዘው የእነሱ ናቸው እስካሁን ሲከራከሩ በተለይ ሶሻል ገንዘብ ለምን ይቀበላሉ በቃ በንትን ነበር የተከራከሩት ምናልባት ፓርላማ መከታተል የምትፈልጉ ፎኔክስ የሚባል ዩቱብ ቻናል አለ ፎኔክስ ላይ ስትገቡ ቡንደስታግ ውሎን ነው እያንዳንዱ ክርክሩን እዛ ላይ ማየት ይችላላችሁ ባይዘ ወይ ማን ነው የሚመራው ማን ነው ሚኒስቴሩ ፋይናንስ ሚኒስቴሩ ማን ነው የሚለውን ቪዲዮ ሰርቻሉ ሰሞኑ ከትላንት ወዲያ ራሱ ለቅቅ ያለ ዩቱብ ላይ ገብታችሁ ይሁት በጣም ይጠቅማቸኋል እዛ ላይ ብዙ አይነት ዜናዎችን ታያላችሁ ኢቨን ራሳችሁ ሪሰርች ሂረን ማድረግ ትችላላችሁ ስለሱ ሰርች የላቸኋሉ ቪዲዮ ኢቨን በጣም ደስ ያለኝ የእኛ ሀገራውን አላቅም ለምሳሌ ወይም ሌላ አፍሪካ ሀገር አላቅም የፕሬዚዳንቱ ሲቪ ራሱ ማንም ሰው ገብቶ ማየት ይችላል አሁን ኦላፍ ሾልስ ምንድን የሰራው የት ነበር ኬት የተነሳው የት የት ገብቷል የት የት ሰርተዋል ምን አገልግሏል ለመንግስት ጀርመን የት ነው የተወለደው እያንዳንዱን ማለት ነው ገብታችሁ ማየት ትችላላችሁ ሌቨን ስላውፉን ብትነኩት በቃ ሬሽታን ቫልት እንደነበር ኦላፍ ሾልስ አሁን ቡንደስካንስለሩ እንደገና ደግሞ ሃምቡርግንትን እንደነበረ ቀበሌሊምድነው ቀበሌ ሲያሆን የቡርገር ማይሰል ከተማ ሀላፊ እንደነበር ከዛ በኋላ ኤስፔዴ ነው ፓርታዊ ፎርሲ ዘንደ የሆነ የመጣው ኋላ ላይ ነው በአንግላ ሜርክል ጊዜ ምንሆን የፋይናንስ ሚኒስቴር ሆነ እና እያንዳንዱን ነገር እዛ ላይ ማየት ትችላላችሁ የሰራውበት ላይ ማለት ነው ኦኬ እና አርብለት አንድ ኢንፎርሜሽን ይኖራል እሱን አብዴት አደርጋቸዋለሁ ሌላው ዳውን የተባለው ዴስ እንግዲህ ኢትዮጵያ ውስጥ ወይም ደግሞ ያሉ ሰዎች ሌላ አረብ ሀገርም ሊሆን ይችላል ዱባይም ሊሆን ይችላል በተለያዩ ሀገሮች ያሉ ኢትዮጵያኖች ወደ ጀርመን መምጣት የሚፈልጉ በሙያ ነው እንግዲህ አሁን ጀርመን የምታስጨንቀው ወረቀት እኮ ነው በሙያ መምጣት የሚፈልግ ሰው ወይም እዚህ ሀገር እንግዲህ የጨረሰ ህክምና ነርሲንግ ፍሌገ በጣም ብዙ ሰው የሚፈልገው እና ብዙ ቫካንት ፖዚሽን አላቸው እነሷን የፈለጉት በንትን ላይ ነው በኳሊቲ ላይ ነው ያ ዝም ብለን ሳይሆን ቺን ለመውሰድ ነው እንግዲህ ነጭ ሁሉ ነገር ከንትን ጋር የተያዘ ነው ማንም ሀገር ጥቅሙ ላይ አይደራደርም ማንም አሜሪካን ብታየ ኤቭሪቲንግ ዲ አሁን ብዙዎቻችን እንትን ይመስለናል አር ቪዛ ምንድ ነው ዲቪ ምናልባት እዚ አሜሪካ ካላችሁ የምታዩ ልጆች አሜሪካን ዳይቨርሲቪ ሎተሪ ማለት ነው እኔ ባህር ዳር ዩኒቨርሲቲ ኢኮኖሚክስ ስማር የሆነ ኮንሴፕት ነበረ ኮምፓራቲቭ አድቫንቴጅ የሚባል ኮንሴፕት አለ ጅቡቲና አሜሪካ ቢነግዱ እኩል ይጠቀማሉ የሚል ኮንሴፕት ነበር ትዝ ይለኛል ጅቡቲና አሜሪካ እንዴት ምናምላለ ስቲል አሜሪካን ቤኔፊት ታደረጋለች ከጅቡቲ የሚገርማችሁ በትሬድ ማለት ነው በንግድ እና ዲቪ ደግሞ በኮምፓራቲቭ አድቫንቴጅ ምንድን ነው አድቫንቴጅ የሚያዝ ነው በተለይ ላደጉ ሀገሮች ዲቪ ዝም ብሎ እንዳይመስሏችሁ ወይም ደግሞ ለአፍሪካ ህዝብ አዝነው አደለም 55 ሎተር የሚሰጡት እዚህ ያለ ሰው ሊያርመኝ ይችላል ዲቪ ራሱ እንዳለ ኢኮኖሚክስ ነው ሌበር ማርኬት ነው ሌበር ፓወር ነው የሚያስፈልገው እያንዳንዱ ነገር ማለት ነው እና ኮምፓራቲቭ አድቫንቴጅ ነው ኮንሴፕቱ የኢኮኖሚክስ ኮንሴፕት ነው ይሄ ለምሳሌ እኔ ሎየር ከሆንኩኝ በሰዓት 100 ዩሮ የሚከፈለኝ ከሆነ አንድ ጽዳት ቀጥራለሁ በሰዓት 10 ዩሮ ምከፈላት ስለዚህ እኔ ጽዳቱንም ሎየርነቱን ከምሰራ እዚህ ላይ ስፔሻላይዝ አድርጌ ሞር ክፍያ እያገኛለ ለጽዳቷ ደግሞ ምክንያቱም እኔ አራት ሰዓት ሁለት ሰዓት ጽዳቱን ወይም ሶስት ሰዓት ጽዳቱን ሰርቼ አምስት ሰዓት እዚህ ከምሰራ ሶስት ሰዓት ሉዝ አረጋለሁ ያንን ፕሮችቱም አገኘዋለሁ ለእሷ ደግሞ የተወሰነ ዝቅ ያለ ክፍያ ከፍላት አለው ማለት ነው ያ ነው ዲቪ ማለት ሌበር ማርኬት ሲስተም ነው ይሄ አሁን እኛ በቃ ዝም ብሎ አሜሪካ መሄድ ምናምን ነው ይመስለን ይን እያንዳንዱ ኢኮኖሚክስ ነው ይሄ ነው የሌበር ማርኬት ስትራቴጂ ነው ማለት ነው ነው በሌበር ዲማንድ ሰፕላይ ነው እራሱ ንትን ማድረግ ሲፈልጉ ነው ላይክ ይሄኛውም ሻንሰን ካርተን እንደዛ ነው ከብዙ ጋር የሚገናኝ ነገር አይደለም አይንፋ ወረቀት ያለው ሰው ዲግሪ ያለው ሰው ቮኬሽናል ትሬኒንግ ያለው ሰው ጀርመን ኤ ዋን ወይም እንግሊዝኛ ቢቱ ሌቪል ያለው ሰው መሞከር ይችላል ከዛ አንጻር ነው ቤተሰቦች ያለው ነገር ይሄ ነው መረጃ አይናቅም ተረጋጉ አትረበሹ እንግዲህ በፓርላማ ጸድቆ በአውስላይ ብወርድ ተበትኖ የወጣ መረጃ አስመስላችሁ አንዳንድ ሰው በ ጉዳችን ነው በዚህ ውጡ በዚህ ግቡ በስንቱ ነገር እንችለዋል በስንቱ ነገር ተጨንቀን እንችለዋል እዚህ ጋር ብሪፍ አለ እዚህ ጋር ማየሆን ዜና አለ እዚህ ጋር አለ እዚህ አየሩ እንደዚህ ነው ሽቫይስ ላንግዛም ስለዚህ መጀመሪያ ጥርት ያለ ነገር እንያዝ ጥርት ያለ ነገር ከያዝም በኋላ ነው ወደላ ስቴፕ መሄድ የምንችለው እና ዝም ብሎ ነገሮች እንትን ሲሉ ወይም ደግሞ ቋንቋውን በደንብ አንድርሳን ስለማናደርገው ወይም የተጣራ መረጃ ስለሌለን እንዳንረበሽ ለማረጋጋት ነው አንደኛ ሁለተኛ ደግሞ ይሄ ነገር እንኳን እንትን ቢል በጣም አስቡት 28 ሚሊዮን ህዝብ እንዴት ነው የሚያስወጡት ዜሩን ቫርሻል ነው አልልም ግን በጣም ትንሽ እንትልል ይችላል ግን ሲግናል እየሰጣችሁ ነው ሲግናል እየሰጣችሁ ነው ሲግናል ማለት ምልክት እየሰጠ ነው ማለት ነው ይሄ እንደዚህ አይነት ደረጃ አስቡት ዳስ ኤርስተ ላይ መሰራት ይሄን ያህል ሰዎች ፕላን አርገውንት የሚሉ ከሆነ በጣም ገፌርልሽ እንደሆነ ወደፊት የሚያሳይ ምልክት እየተሰጠ ነው እና እዛ ላይ ሁሉም ሰው የራሱን አቋም እንዲዝ ነው ያ ስለዚህ ያልሰማችሁ ልጆች ምናልባት ዩቲብ ላይ ፖስት አርገዋሉ ያለው ነገር ይሄ ነው Was ist auch äh, nur ihr Gebärlogen? Ich muss jetzt abhauen, mehr als Ich muss arbeiten. So Leute, ja, heißen mit Milien, also. ኢንፎርሜሽን ስ ሼር ላረጋቸው ዲቴል ነው ስለዚህ ይመቻቸው ወንድመቶቼ መልካም ጊዜ ስ ደሞ ሄዶች ይገባል እኔ ጌም አልጮትም ታፕ ታፕ ብሊያስብለይ ነው በቃ ወዩቱብ ላይ ፖስት አድርጓሉ ለአምለጣች ሰዎች ጀስት ተረጋጉ መልካም ጊዜ ላችሁ ወዳችኋለሁ እግዚአብሔር ያክብርልኝ የሰላምተው ነገር እንዳይረሳ ስ ለጊፍተሮች አመሰግናሉ መልካም ጊዜ